እንዴት ናችሁ የኢትዮ ፍሌም ቤተሰቦች በዚህ ቪዲዮ የዘጠነኛ ክፍል ፊዚክስ ዩኒትዋንን ይጀላችሁ ቀርብ ያለው ይህንም ቪዲዮ ላይክ በማድረግ ጀምሩት ትንሽ ጉንፋን ስለያዘኝ ድምፅ የሊቆራረጥ ሊያስቸግራችሁ ይችላል ቢሆንም ግን ይህ ቪዲዮ በዚህ ሰዓት መሰራት ስላለበት እና ብዙዎቻችሁ አሁኑኑ የዘጠኝና አስረኛ ክፍልን አዲሱን ቴክስት ቡክ ጀምርልን ስላላችሁኝ ሁሉንም መጽሀፍቶች ማለት ነው ጀምርላችኋለሁ እየገባችሁ ማየት ትችላላችሁ ኮሜንት ላይ ሀሳባችሁን ግለጹልኝ የሚስተካከል ነገር ካለ የሚደገፍ ነገር ካለ ሀሳባችሁን ግለጹልኝ እንግዲህ በቀጥታ የምታዩት መጽሐፍ አዲስ ተዘጋጅቶ በስራ ላይ የዋሉ የዘጠነኛ ክፍል ስቱደንት ቴክስት ቡክ ነው ይህን ይመስላል ከቨር ፔጁ በባለፈው እንደ መግቢያ ብዙ ነገር አይተናል ስለዚህ በቀጥታ ዩኒቷን ገብተን ቲቶሪያል ክላሱን ወይም ደግሞ የዛሬውን ክላስ እናያለን ማለት ነው ዩኒቷን ፊዚክስ ንድ ማን ሶሻይቲ እንግዲህ ፊዚክስ ተብሎ ሰተኛና ስብተኛ ክፍል ላይ ጀኔራል ሳይንስ የሚለውን እየተመመር እንገኛለን ጀኔራል ሳይንስን ከጨረስ በኋላ አንድ ተማሪ ዘጠነኛ ክፍል ላይ ሲደርስ ነው እንግዲህ ፊዚክስን የሚጀምረው ማለት ነው እኛም አዲሱን የዘጠነኛ ክፍልን ፊዚክስ ዩኒቷን ፊዚክስ ማን ሁማን ሶሻይቲ የሚለውን ይዘላችሁ ቀርብ ያለው እስከ መጨረሻው አብራችሁ ይቆዩ ዋን ፖይንት ዋን ደፊኒሽን ንድ ኔቸር ኦፍ ፊዚክስ በነገራችን ላይ ይህ ቱቶሪያል ክላስ የተዘጋጀው ኢንትራንስ ለምትፈተኑ ተማሪዎችና ኖርማል ክላስ ተማሪዎች ነው ኢንትራንስን ቤዝድ ያደረገ ኖርማል ክላስ ተማሪዎችንም ለኩዝ ለሚድ ለፋይናል ኤግዛም እንዲያዘጋጅ ተደርጎ የተዘጋጀ ነው እና ምንድን ነው ሁሉንም ቤዝድ ያደረገ ስለሆነ ምንም ሀሳብ እንዳይገባችሁ ለተፈታኞች ይሆናል ምትል ከሆነ በደንብ ኢንተራንስ ቤዝዱ ነው የተዘጋጀ ስለሆነ አያሳስባችሁ ለማለት ያክል ነው ኦኬ ኔቸር ኦፍ ፊዚክስ እንግዲህ ፊዚክስን ዲፋይል እናደርግ ነው ማለት ነው እንደ ኳችሁ ጉንፋን እያስቸገረ ነው ብያችሁ ነበር ሃቭ ዩ ኤቨር ቶት አባውት ሳ ሞደርን ቴክኖሎጂካል ዲቫይስስ ሰቻስ ኮምፒውተርስ ስማርትፎንስ ታብሌት ሲቲሲ እናንተ ስለ ሞደርን ቴክኖሎጂካል ዲቫይሶች ልክ እንደ ኮምፒውተር እንደ ስማርትፎኖች እንደ ታብሌት ስላሉ ነገሮች አስባችሁ ታውቃላችሁ ኦል ቲንክ አባውት ዘፋግት ዛት አወር ሂስታሪካል ሄሪቴጅ

ስለ ቴክኖሎጂካል ስለሆኑ ነገሮች ልክ እንደ ኮምፒውተር እንደ ስማርትፎን እንደ ታብሌት ስላሉ ነገሮች እንዲሁም ደግሞ ስለኛ ታሪካዊ ቅርሶቻችን ለምሳሌ ያክል እንደ አረብ ጀጎል ግንብ እንደ ፋሲል ግንብ እንደ አክሱም ሀውልት እንደ ላሊበላ አብያተ ክርስቲያናት የመሳሰሉትን አሰራር እንዴት ነው ለረጅም ጊዜ ያክል ከመቶ ዓመት በላይ ከሺ ዓመት በላይ ሊቆዩ የቻሉት የሚለሆን አሳዎች ታውቃላችሁ ዘ ወርኪንግ ፕሪንሲፕል ኦፍ ኦል ሪሊ ኦን ፊዚክስ የእነዚህ የሁሉም የሰራቸው ፕሪንሲፕል ዲፔንድ የሚሆነው በምን ላይ ብቻ ነው በፊዚክስ ላይ ብቻ ዲፔንድ የሆነ ነው ኦ አሁን ልምጣላችሁ ዘ ወርድ ፊዚክስ ስ ታት ወርድስ ፈዘስ የፊዚክስ የሚለው ቃል የመጣው ፈዚስ ከሚለው የግሪኮርድ ሲሆን ትርጉሙም ኔቸር ማለት ነው ተፈጥሮ ማለት ነው ስለዚህ ፊዚክስ ዝ ኦፍ ናራል ሳይንስ አምድ አት ዲስክራይቢንግ ዘ አወር ዩኒቨርስ ፊዚክስ ማለት ምን ማለት ነው የናራል ሳይንስ አንዱ ብራንች ሲሆን ዲስክራይብ የሚያደርገው ምንድ ነው ፋንዳሜንታል አስፔክት ኦፍ አር ዩኒቨርስ ስለኛ ስላለንበት ዩኒቨርስ ዋና ዋና አስፔክቶችን ዋና ዋና ጉዳዮችን ስላለንበት ዩኒቨርስ የሚያጠና የናራል ሳይንስ ክፍል ነው ፊዚክስ ዘስ ኢንክሉድ ዋቲንግስ አሪ ኢንዲት ይሄ ምን ያጠቃላል በውስጡ ዩኒቨርሳችን በውስጡ ምን አለው ዋት ፕሮፐርቲስ ኦፍ ዘስቲንግስ አር በዚህ ውስጥ ያሉት ፕሮፐርቲዎች የተኞቹ ፕሮፐርቲዎች ናቸው መጠናት ያለባቸው እንዲሁም ደግሞ የትኞቹ ፕሮፐርቲዎች ወይም ደግሞ የትኞቹ ቲንጎች ናቸው በዚህ ውስጥ ያሉት ኢንሲምፕለር ተርምስ በአጭር ቃል ለመግለጽ ያክል ፊዚክስ አቴምትስ ቱ ዲስክራይብ ዘ ቤዚክ ሜካኒዝም ዛት ሜክ አወር ዩኒቨርስ ቢሃቭ ዘዋይ ኢትዳስ በአጭር ቃል ለመግለጽ ያክል ፊዚክስን ስንገልጸው ቤዚክ ሜካኒዝም ዛት ሜክ አወር ዩኒቨርስ ቢሃቭ ዘዋይ ኢትዳስ ይህኛ ያለንበት ዩኒቨርስ ምን ነው ያለው ሁኔታ ያለው መልክ ያለው ብሄር የሚል አጠቃላይ ዩኒቨርሳችን ብሄር የሚያደረጋቸው ነገሮች ሁሉ በፊዚክስ ይጠናሉ ለምሳሌ አክል ፎር ኤግዛምፕል ፊዚክስ ኤናብልስ ዩቱ አንደርስታንድ ዘ ወርኪንግ ፕሪንሲፕል ኦፍ ካርስ ፊዚክስ እኛን ምን ያስችለናል የመኪኖችን ስራ አሰራል የኤርፕሬኖችን አሰራር የስፔስ ሮኬቶችን የሪፍሪግሬተርስ ሬዲዮስ ቴሌቪዥን የመሳሰሉት የሚሰሩበት ፕሪንሲፕል ምንድን ነው ያሳውቀናል አስ የላስ መኒ ኦፍ ዩር ንድቶልስ እንዲሁም ደግሞ ሌሎች የቤት ውስጥ መሆኑ ውጫዊ መገልገዮቻችን የሚሰሩበትን ፕሪንሲፕል እንድናው ያግዘናል ፊዚክስ ፊዚክስ ኤክስፕሌንስ ፊዚካል ፊኖሚኒያ ስ ዝ ዲፊካልቲ ኦፍ ዋኪንግ ን ስሞስ ፕሌን ኤንድ ዋይ አን ኤሌክትሪክ ፋን ሮቴትስ ኢቲሲ እንዲሁም ፊዚክስ የተለያዩ ፊዚካል የሆኑ ፊኖሚናዎችን ያስረዳናል ለምሳሌ ያክል እንዴት ነው በለስላሳ መሬት ላይ መራመድ ከባድ የሚሆነው እንዲሁም ደግሞ ኤሌክትሪክ ፋን እንዴት ነው የሚሽከረከረው ለምንድ ነው የሚሽከረከረው ሁሉ ፊዚክስ ያስረዳናል ፊዚክስ ሀልፕስ ዩ ዲስከቨር ሳሞፍ ፓርትስ ኦፍ ንድ ሚክስ ዩ ዊዝ ሞደርን ፊዚክስ እኛን ያልታወቁ ተፈጥሮ ላይ ያሉ ያልታወቁ ነገሮችን ዲስከቨር እንድናደርግ እንዲሁም ደግሞ ፋሚሊያር የሆኑ ከሞደርን ወልርዱ ጋር ምን የሆኑ እኛ እንድንላመድ ያስችለናል ፊዚክስ ፊዚክስ ሀልፕ ሲዩቱ አንደርስታንድ ሳም ኮንሴፕት ኢናዘር ሳብጀክትስ ላይክ ፊዚክስ እንዲሁም ደግሞ አንዳንድ ኮንሴፕቶችን አንደርስታንድ እንድናደርግ ለምሳሌ ያክል እንደ ባዮሎጂ እንደ ኬሚስትሪ እንደ ጂኦሎጂ እንደ አስትሮኖሚ የመሳሰሉትን ኮንሴፕቶችን እንድንረዳ እንድናውቅ ያስችለናል ስተዲንግ ፊዚክስ ሀልፕስ አንደርስታንድ ኮንሴፕትስ እንዲሁም ደግሞ ፊዚክስ ማጥናት ኮንሴፕቶችን እንድገነዘብ ሪሌሽንሽፕስ ፕሪንሲፕልስ ንድ ላፍ ኔቸር ቶታሊ የተፈጥሮን ኮንሴፕት የተፈጥሮን ግንኙነት የተፈጥሮን መመሪያ መርህ እንድናውቅ እንድንገነዘብ ያግዘናል ኤፐርሰን ሆ ስታዲስ ፊዚክስ ስኮልድ ፊዚክስት ፊዚክስን የሚያጠነው ተመራማሪ ምን ይባላል ፊዚክስት የተባለ ይጠራል እንግዲህ ይህንም በዚህ ከያዛችሁልኝ እዚች ጋር አክቲቪቲ ዋን ፖንት ዋን ምትላለች ምንድን ነው ቶታሊ አሁን ያየነው ነው የሚደግመው ሀሳብ ስለሌለው ዘለዋለው ኤክሰርሳይዝ ዋን ፖንት ዋን የሚያስፈልግ ነገር ያላት በሙሉ የሰራ ነው የምናልፈው ዋን ፖንት ቱ ብራንችስ ኦፍ ዚክስ የፊዚክስ ብራንቾች አሉ ካሉ እነማናቸው የሚለውን በስፋት እናያለን ማለት ነው ቴብል ዋን ፖንት ዋን ላይ እንግዲህ መጽፋቸው ላይ እንደምታዩት ሳን ብራንችስ ኦፍ ፊዚክስ ንድ ዜር ዲስክሪፕሽን የፊዚክስ ብራንቾች ና የእነሱ መግለጫ አለ ላይ የተቀመጠ ብራንቾች እናያለን ከዛ ዲስክሪፕሽናቸው ወይም ደግሞ የእነሱን መግለጫ እናያለን ማለት ነው መካኒክስ ይላል መካኒክስ ዜ ብራንች ኦፍ ፊዚክስ ዊሽ ዲልስ ኦኬ እንዲታይ እንደዚህ ላ አድርጋችሁ መካኒክስ ዝ ብራንች ኦፍ ፊዚክስ ዊሽ ዲል ስዊዝ ዘ ሞሽን ኦፍ መካኒክስ ምንድንነው የፊዚክስ ብራንች ሲሆን የሚያጠነውም ስለ ሞሽን ኦፍ ነው ዊዛውት ኦር ዊዝ ሪፈረንስ ኦፍ ፎርስ ፎርስ ሊኖርም ላይኖርም ይችላል ነገር ግን ቶታል የሚያጠነው ፎርስ ኖረን ባልኖረም ስለሞሽን ያጠናል መካኒክስ ካን ቢ ፋርደር ዲቫይደድ ኢንቱ ቱ ብራንችስ እንግዲህ መካኒክስ በዋናነት በሁለት ይከፈላል ኳንተም መካኒክስ እና ክላሲካል መካኒክስ በመባል ኳንተም መካኒክስ ዲልስ ዝ ዘብሄቪር ኦፍ ስማለስት ፓርቲክልስ ምንድን ነው የሆኑ ፓርቲክሎች ልክ እንደ ኒውትሮን እንደ ፕሮቶን እንደ ኤሌክትሮን አይነቶቹ በሞሽናቸው ጊዜ ያላቸውን ቢሄቪር ያሳይናል ዋይል ክላሲካል የብራንች ዛት ስለሆኑ ኦብጀክቶች ስለነሱ ሞሽን ያጠናል ማለት ነው መሃን ክላሲካል ካየን ደግሞ ነው ሁለተኛው የፊዚክስ ብራንች ኦኮስቲክስ ነው ኦኮስቲክስ ዘ ኦፍ ፊዚክስ ዊች ዲልስ ኦፍ ሳውንድ ንድ የቴስት ትራንስሚሽን ይህኛው ደግሞ ስለ ሳውንድ ና ስለ ሳውንድ ትራንስሚሽን የሚያጠና ስለ ሳውንድ ፕሮዳክሽን ስለ ሳውንድ ዲፌክት የሚያጠና የፊዚክስ ብራንች ኦኮስቲክስ ይባላል ሌላኛው ኦፕቲክስ ነው ኦፕቲክስ ስለ ላይት የሚያጠና ነው ስለላይት ፕሮፓጌሽን ስለ ፕሮፐርቲ ስለላይት ላይት የሚያጠና ነው ሌላኛው የፊዚክስ ብራንች ተርሞዳይናሚክስ ሲሆን ተርሞዳይናሚክስ ኢዝ ብራንች ኦፍ ፊዚክስ ዊች ስተዲስ ተርማል ኢነርጂ ኤንድ ስለ ተርማል ኤነርጂ እና ስለ ትራንስፈር ኦፍ ኢት የሚያጠና የፊዚክስ ብራንች ተርሞዳይናሚክስ ይባላል ኤሌክትሮማግኔቲዝም ኤሌክትሮማግኔቲዝም ኢዝ ኤ ብራንች ኦፍ ፊዚክስ ዊች ዲልስ ዊዝ ዘ ስለ ፎርስ ልክ እንደ ኤሌክትሪክ ፊልድ እንደ ላይት ማግኔቲክ ፊልድ ስለመሳሰሉ ነግሮች የሚያጠና ሲሆን ከስሙ እንደምንረዳውን ኤሌክትሮማግኔቲዝም ሲል ኤሌክትሪክ እና ማግኔቲዝም ከሚሉት ሁለቱ ወርዶች ነው የመጣው ትርጉሙም ኤሌክትሪክ ሲቲን እና ማግኔቲዝምን ይገልጻል ሌላኛው ኒክሊር ፊዚክስ ነው ኒኩሊያር ፊዚክስ ዘ ብራንች ኦፍ ፊዚክስ ዊች ዲልስ ዊዝ ስትራክቸር ፕሮፐርቲ ሪአክሽን ኦፍ ኒክሊዮፋተምስ የአተሞች ኒክሊ ኒክሊ ይላቸው ኒክሊ ማለት ኒትሮንና ፕሮቶን ማለት ነው ስለነሱ ስትራክቸር ፕሮፐርቲ ሪያክሽን ቢያጠና ኒክሊር ፊዚክስ ይባላል አስትሮፊዚክስ ሳይንስ ዛት ኢምፕሎስ ዘ ሜትድስ ንድ ፕሪንሲፕልስ የፊዚክስን ሜትዶችና ፕሪንሲፕሎች ከምን አንጻር ከአስትሮኖሚካል ኦብጀክቶች እና ከአስትሮኖሚ ቶታሊ ምንድን ነው አስትሮኖሚ የሚባሉት ከኋ ላይ ያሉ ኦብጀክቶች ናቸው ስለ እነሱ የሚያጠና ነው አስትሮፊዚክስን በዚህ ከጨረስን አዝ አወር ቴክኖሎጂ ቮልቪድ ኦቨር ፊዚክስ ዝ ኤክስፓንደድ ኢንቱ መኒ ብራንችስ እንግዲህ ፊዚክስ እንዳየኑ ከሆነ ምንድነው ፊዚክስ በብዙ ብራንቾች እንደሚከፋፈል አይተናል ቴብል ዋን ፖንቱ አለ ወይም የፊዚክስ ብራንቾች ዋና ዋና ብራንቾች ያየንበት ነው ሲቀጥል ኤክሰርሳይስ ዋን ተለ የሚጠቅም ነገር አደለም እንዘላታለን እዚህ ጋር ልምጣላቸው ኬይ ኮንሴፕት ፊዚክስ ኢዝ ብራንች ኦፍ ናራል ሳይንስ ዛት አቴምፕትስ ቱ ዲስክራይብ ዘ ቤዚክ ሜካኒዝም ዛት ሜካፕ አወር ዩኒቨርስ ቢሃቭ ዘ ዳዝ ፊዚክስ ምንድን ነው የናራል ሳይንስ ብራንች ነው እንዳልኳችው ዲስክራይብ የሚያደረግ ልምንድን ነው ቤዚክ ሜካኒዝም ነው ዩኒቨርሳችን ቢሄቭ የሚያደረግበትን ቤዚክ ሜካኒዝም የሚገልጽልን ፊዚክስ እየተባለ ይጠራል ፊዚክስን ማለት ችን ኮንሴፕት በዚህ ካየን አሁንም እዚህ ጋር ኬ ኮንሴፕት አለች ዘ ብራንች ፊዚክስ ኢንክሉድ የፊዚክስ ብራንቾች ኢንክሉድ የሚያደርጋቸው ነው ብለ ሜካኒክስ ኦክስቲክስ ኦፕቲክስ ቴርሞዳይናሚክስ ኤሌክትሮማግነቲዝም ኒኩሊር ፊዚክስ አስትሮፊዚክስ እነዚህ ዋና ዋናዎቹ ናቸው ማለት ነው እነዚህም በዚህ ከያዛችሁልኝ ሪሌትድ ፊልድስ ቱ ፊዚክስ ከፊዚክስ ጋር የተያዙ ፊልዶችን እናያለን ፊዚክስ ዝ ፋውንዴሽን ኦፍ መኒ ኢምፖርታንት ሳይንቲፊክ ዲሲፕሊን እንግዲህ ፊዚክስ ለብዙ ሳይንቲፊክ ዲሲፕሊኖች እንደ መሰረት እንደ ምሰሶን ያገለግላል ሳይማፍ ዘማር ዲስከስ ቢሮ እንግዲህ ከዚህ በታች ዋና ዋኖቹን የፊዚክስ ሳይንቲፊክ ዲሲፕሊኖችን እናያለን ኬሚስትሪ እንግዲህ ፊዚክስ ለኬሚስትሪ ያለው ሳይንቲፊክ ዲሲፕሊን ምንድነው ለኢንጂነሪንግ ምንድነው ለጂኦሎጂ ለቢዮፊዚክስ ለሜዲካል ፊዚክስ የሚሉትን በዋናነት እናያለን ማለት ነው ፊዚክስ ለኬሚስትሪ ኬሚስትሪ ዲልስ ዊዝ ኢንተራክሽን ኦፍ አተምስ ንድ ሞለኪልስ ልብበሉ ኬሚስትሪ የሚያጠነው ስለ አተሞች ና ስለ ኢንተራክሽን ነው ነገር ግን ኢትዝ ሮትድ ይህን ሞለኪል ፊዚክስ አተሞች እና ሞለኪሎች ግን የሚጠኑት ኬሚስትሪ ላይ ብቻ ሳይሆን በፊዚክስ ምገብተው በአቶሚክ ና በሞለኪላር ፊዚክስ ስር ይጠናሉ ሁለተኛ ኢንጂነሪንግ ሲሆን ሞስት ብራንች ኦፍ ኢንጂነሪንግ ኦልሶ አፕላይ ፊዚክስ አብዛኞቹ የኢንጂነሪንግ ብራንቾችም ፊዚክስን አፕላይ ያደርጉታል ፎር ኤግዛምፕል አርኪቴክቸር ፊዚክስ ለምሳሌ ያክል አርክቴክቸር መውሰድ እንችላለን ሲቀጥል ደግሞ ፊዚክስ ዝ አት ስትራክቸራል ስቴቢሊቲ ኦካስቲክስ ሄቲንግ ላይቲንግ ኮሊንግ ፎር ቢልዲንግ እንግዲህ ፊዚክስ ምንድን ነው እንደ ስትራክቸራል ስቴቢሊቲ ምን ያገለግላል እንደ ሀርት ልብ በሰውነታችን ውስጥ ምንድነው የሚያገለግለው ደምር ያገለግላል እንደ ሴንተር እንደ ዋና ነገር ሆኖ እንትን ሲሚላር በሆነ መንገድ በኦካስቲክስ በሄቲንግ በሬቲንግ በኮሊንግ ኦፍ ቢልዲንግ ዙሪያ ለአርኪቴክቸር እንደ ሀርት ነው ያገለግለዋል ሌላኛው ጂኦሎጂ ነው ጂኦሎጂ ፓርት ኦፍ ጂኦሎጂ ዘ ስታዲ ኦፍ ነን ሊቪንግ ፓርት ኦፍ ዘርስ እንግዲህ ጂኦሎጂ የሚያጥነው ስለምንድን ነው ነን ሊቪንግ ስለሆኑት አርዝዋሽ ነው ህይወት ስለሌለው የመሬት ክፍል ነው የሚያጠነው ሪሊ ሄቪሊ ኦን ፊዚክስ በፊዚክስ ኢንክሉዲንግ ራዲዮአክቲቭ ቲንግ ራዲዮአክቲቭ ቲንግችን ጨምረን ርዚኩክ አናላይዚስ የመሬት መንቀጥቀጥን ለማወቅ ለማጥናት ሂት ትራንስፈር አክሮስ አርዝ ሳርፌስ በመሬት ዙሪያ የሂት ትራንስፈር መሆንን ለማጥናት ለዚህ ለዚህ ሁሉ ያስፈልጋል ባዮፊዚክስ ደግሞ ባዮፊዚክስ አፕላይስ ፕሪንሲፕል አንድ ሜቶድስ ዩዝድ ፊዚክስ በፊዚክስ የሚያገለግሉ ፕሪንሲፕሎችን ይጠቀማል ከምን አንጻር ባዮሎጂካል ፌኖሚናዎችን ለማጥናት ጂኦፊዚክስ ደግሞ ጂኦፊዚክስ አፕላይ ፕሪንሲፕል ኤንድ ሜቶድስ ኦፍ ፊዚክስ ቱ ዘስተዲ ኦፍ አርዝ መሬትን ለማጥናት ጂኦፊዚክስ ያገለግላል ሜዲካል ፊዚክስ ዲያጎኒስቲክስ ኤንድ ሜዲካል ቴራፒ ለምሳሌ ያክል እንደ ዲያጎኖስቲክስ እና እንደ ሜዲካል ቴራፒዎች ብንወስድ ምን ይጠቀማሉ እነሱ ኤክስሬይ ይጠቀማሉ ማግኔቲክ ሪዞናንስ ኢሜጂንግ ወይም ደግሞ የሚባለውን አልትራሶኒክ ብለድ ፍሎ ሜጀርመንት እነዚኞቹ ደግሞ ምንድ ነው የፊዚክስ ፕሪንሲፕሎች ያስፈልጋቸዋል ለምሳሌ አልትራዞኒክ ብለድ ፍሎ ሜጀርመንት ብናየው ምንድ ነው ከወየቭ ጋር የተያዘ ከሳውንድ ወየቭ ጋር የተያዘ ነገር ያስፈልገዋል እና ፊዚክስ በብዙ ፓርቶች ወይም ደግሞ ከሌሎች ሳይንቲፊክ ዲስፕሊኖች ጋር ቆረኝት እንዳለሁ ማወቅ ተገቢ ነው ማለት ነው ኬኮን ኮንሴፕት አለች እዚህ ጋር

በ19ጠኛው ሴንቸሪ ዓመተ ክላሲካል ፊዚክስ የሚባለው ፊዚክስ ቅድም ያየነው ክላሲካል ፊዚክስ እንግዲህ ምንድን ነበር ያለው መካኒክስ በሁለት ይከፈላል ክላሲካል እና ኳንተም ብለን ክላሲካል ትልልቅ ቦዲዎች ስላላቸው ሞሽን የሚያጣና ነው ብያቸኋለው ሪቮሉሽናሪ ዲስካቨሪ ስታርቲንግ ት ቢኒንግ ፍ ዘቲዮን ሰንቸሪ ትራንስፎርምድ ፊዚክስ ፍሮም ክላሲካል ፊዚክስ ቱ ሞደርን ፊዚክስ ከዛ በኋላ ክላሲካል ፊዚክስ ወደ ሞደርን ፊዚክስ መቀየር ጀመረ መኒሎ ፍ ክላሲካል ፊዚክስ ሀቢን ሞዲፋይድ ዱሪንግ ዘቲዮን ሴንቸሪ አብዛኞቹ የፊዚክስ ህጎች የክላሲካል ፊዚክስ ህጎች በሀይኙ ሴንቸሪ ሰሞን መቀየር ጀመሩ ሪሳልቲንግ ኢን ድራማቲክ ቼንጅ ኢን ቴክኖሎጂ በቴክኖሎጂ በሶሻይቲ እንዲሁም ደግሞ በዩኒቨርስ ዙሪያ ትልልቅ ድራማቲክ የሆኑ ለውጦች መታየት ጀመሩ ዜራር መኒ ሳይንቲስትስ ውዝ ቶትስ ኤንድ ሳይንቲፊክ ኮንትሪቢሽንስ ሪቮሉሽንድ ፊዚክስ ኦቨር ዘ ላስት ፊንቸርስ የተወሰኑ አስ ዓመታት ዙሪያ ለፊዚክስ ትልቅ አስተዋጽኦ ማበርከ የተቻሉ ትልልቅ ሳይንቲስቶች አሉ እነሱን ከእነሱ ውስጥ ደግሞ በጣም ትልልቅ ታዋቂ የተከበሩ የሚባሉ ሳይንቲስቶችን እናያለን የመጀመሪያው ሶሪ ምንድን ነበር ላስት ፊው ሲል አስ ዓመት ሳይሆን ባለፉት መቶ ዓመታት በእ ላይ ይስተካከልልኝ ጋሌሎ ጋላሊ ጋሌሎ ጋላሊ ወዝ አን አስትሮኖመር የኢታሊያዊ አስትሮኖመር ሲሆን ፊዚክስት እንዲሁም ደግሞ ኢንጂነር ነው ጋሌሎ ሀስቢን ኮልድ ዘፋዘሮፍ ኦፍ ኦብዘርቬሽናል አስትሮኖሚ የሚታይ ወይም ደግሞ የኦብዘርቬሽናል አስትሮኖሚ ፋዘር እየተባለ ይታወቃል ጋሌሎ ጋላሊ ዘፋ ዘሮፍ ሞደርን ፊዚክስ እንዲሁም ደግሞ የዘመናዊ ፊዚክስ አባት እየተባለ ይጠራል ጋሌሎ ጋላሊ ዘፋ ዘሮፍ ሳይንቲፊክ ሜትድ ይህ ሳይንቲፊክ አባት እንዲሁም ደግሞ ዘፋ ዘሮፍ ሞደርን ሳይንስ እየተባለ ይጠራል ኢቶስ ጋሌሎ ጋላሊ ሁ ፋርስት ስተዲድ ዘ ሶላር ሲስተም ንድ ዛ ዩኒቨርስ ዩዚንግ ኤቴሎስኮፕ ቴሎስኮፕን በመጠቀም ለመጀመሪያ ጊዜ ሶላር ሲስተም ና ዩኒቨርስን ያጠና ትልቅ እንቁ የሆነ ሳይንቲስት ነው ጋሌሎ ጋላሊ የምታዩ ሰው ይህ ነው ማለት ነው ጋሌሎ ጋላሊ በመቻ ዓመ የነበረ ከ 154 ዓ ምት እስከ 1642 የነበረ የሞደርን ፊዚክስ የሳይንቲፊክ ሜትድ የሞደርን ሳይንስ አባት እየተባለ የሚጠራ እንዲሁም ደግሞ የኦብዘርቬሽናል አስትሮኖሚ አባት እየተባለ የሚጠራ ትልቅ ሳይንቲስት ስለ ሶላር ሲስተምና ዩኒቨርስን በቴሌስኮፕ ለመጀመሪያ ጊዜ የተመለከተ ሳይንቲስት ማን ነው ከተባላችሁ ጋሊ ገላሌ ሰር አይዛክ ኒውተን ወዝ አንእንግሊሽ ማትማቲሽያን ፊዚክስት አስትሮኖመር ቴኦሎጂያን ኦርተር ለበበሉ ሰር አይዛክ ኒውተን ምንድ ነው እንግሊዛዊ የሂሳብ ሊቅ የፊዚክስ ሊቅ የአስትሮኖሚ ሊቅውቴኦሎጂያን የሚባሉ ነማድ ናቸው የቴለስኮፕ ተመራማሪዎች ናቸው እንዲሁም ደግሞ ትልቅ ጸሐፊ ነው He is widely recognized as one of the greatest mathematicians uh Betalik mathematician and the most influential scientist of all time, scientist scientist. He developed the principle of modern physics. the modern physics including the law of motion. Law of motion chamber

ሚካኤል ፋራዳይ ወዝ አን እንግሊሽ ሳይንቲስት እንግዲህ ሚካኤል ፋራዳይ እንግሊዛዊ ሳይንቲስት ሲሆን ሂ ኮንትሪቢዩተር ቱ ዘ ስታዲ ኦፍ ኤሌክትሮ ማግኔቲዝም ንድ ኤሌክትሮ ኬሚስትሪ በኤሌክትሮ ኬሚስትሪ በተለይ ደግሞ ኤሌክትሮ ኬሚስትሪ ላይ ፋራዳይ ፈረስት እና ፋራዳይ የሚባሉ ትልልቅ ምንድነው ማትማቲክስ ህጎችን ያጠና ትልቅ ኮንሴፕት ያላቸውን ህጎችን በኤሌክትሮ ኬሚስትሪ እና በኤሌክትሮ ማግነቲዝም ዙሪያ ያበረከተ ነው ሂዝ ሜን ዘ ፕሪንሲፕል አንደርላይንግ ኤሌክትሮማግኔቲክ ኢንዳክሽን ኤሌክትሮማግኔቲክ ኢንዳክሽን ላይ የሚካኤል ፈራደ ህግ አለ በማግኔቲዝም ላይ የሚካኤል ፈራዳይ ህግ አለ ኤሌክትሮላይሲስ ላይ ሚካኤል ፈርስት ሚካኤል ሰከንድ ለው የሚባል ህግ አለ እነዚህ ሁሉ ያጠና ሰው ነው ኢንጀኔራል ሚካኤል ፈራደ የቸንጅድ ዘወር ዱዝ ማግኔት ቶታሊ ሚካኤል ፈራዳይ አለማችንን ከማግኔት ጋር በተያዘ በእጅጉ የቀየረ ትልቅ ተመራማሪ ነው የምታየው ሰው ሚካኤል ፈራዳይ ነው ማለት ነው ሌላኛው ትልቁ ሳይንቲስት ጄምስ ፓርስኮት ጁል ጄምስ ፓርስኮት ጁልዝ አን እንግሊሽ ፊዚክስት እንግዲህ ጄምስ ፓርስኮት ጁልም እንግሊሽ ፊዚክስት ሲሆን ማትማቲሽያን እንዲሁም ደግሞ ብሪዌር ጭምር ነው ጆል ስተዲድ ዘ ኔቸር ኦፍ ሂት የሂትን ኔቸር ኤንድ ዲስከቨርድ ኢትስ ሪሌሽንሽፕ ቱ መካኒካል ወርክ ሂት ከመካኒካል ወርክ ጋር ያለውን ሪሌሽንሽፕ ዚስ ሊድ ቱ ኦፍ ኮንዘርሽን ኦፍ ኤነርጂ ዘ ኦፍ ኮንዘርሽን ኦፍ ኤነርጂን እንዲያገኝ ያገዘውም ይሄ ነው ሂትን ከመካኒካል ወርክ ጋር ማቀናጀቱ ጁልስ ወርክ ሀልፕድ ላይ ዘ ፋንዴሽን ፎር ዘ ፈርስት ኦፍ ኦፍ ቴርሞዳይናሚክስ ደግሞ ሶስቱን የቴርሞዳይናሚክስ ህጎችን ያገኘው ጄምስ ፐርስኮት ጁል ነው ዲስከቨር ሃው ኤነርጂ አወር ዩኒቨርስቲ ትራንስፈርድ ፍሮም ን ኦጀክት ቱ አናዘር ኦብጀክት ር ትራንስፈርድ ፍሮም ን ፎርምቱ አናዘር ፎርም እንዲሁም ደግሞ ጁል እንዴት ነው ኤነርጂ ከአንድ ፎርም ኦፍ ኤነርጂ ተነስቶ ወደ የላፎርሞፍ ኤነርጂ የሚቀየረው ወይም ደግሞ ከአንድ ኦብጀክት ወደ አንድ ኦብጀክት ሂት ትራንስፈር የሚሆነው የሚለውን ነገር ሁሉ ያጠና ትልቅ ሳይንቲስት ነው ምስ ፓርስኳት እጀዋል ማሪሪ ማሪኪሪ ወዝ ፖሊሽ ቦርን ፈረንች ፊዚክስት ማሪኪሪ እንግዲህ ሴትነች ፖሊሽ ማለት የፖላንድ ዜጋ ማለት ነው ፖላንዳዊ ፈረንች ፊዚክስ ልብበሉ የተወለደች ፖላንድ ነው ነገር ግን የፈረንሳይ ዜግነት ያላት ፊዚከስት ነበረች እንዲሁም ደግሞ ኬሚስት ጭምር ነች ሆ ኮንዳክትድ ፒነሪንግ ሪሰርች ራዲዮ አክቲቪቲ ራዲዮ አክቲቪቲ ላይ ቀደምት የሚባለውን ሪሰርች የሰራ ሴት ነች ሸወዘ ፈርስት ውመን ቱዊን ኖቤል ፕራይዝ ፎር ዘ ዲስካቨሪ ኦፍ ኢለቨንት ፖሎኔ ሜንድ ራዴ ፖሎኔም እና ራዴ የሚባሉትን ኤለመንቶችን በመጀመሪያነት በማግኘት የመጀመሪያውን የኖቤል ፕራይዝ ያሸንፈች ሴት ነች ማለት ነው ማሪ ኩሪ ማሪ ኩሪ የምትባለው ሳይ ነች የምታይት ሌላኛው ደግሞ ምርጡ ሳይንቲስት ሁላችሁም የምታውቁት አልበርት ኤንስታይን አልበርት ንስታይን ውስጥ ጀርማን ቦርን ቴኦሬቲካል ፊዚክስት ጀርመን የተወለደ ቴኦቲካል ፊዚክስት ነው ሂዝ ዋይ አክኖ እንግዲህ እንደምታወቀት አልበርት አንስታይን ጀርመን ሀገር ተወልዶ በኋላ ደግሞ ለአሜሪካ ትልቅ ስራ የሰራ ሳይንቲስት ነው በአቶሚክ ቦምብ የሚታወቅ ነው ጃፓን ላይ የተጣሉትን ቦምቦች ላይ እጁ የነበረበት ሳይንቲስት ነው ለማንኛውም እዚህ ላይ ያለውን እየው ይ ተስ ዚስ ንስታይኒስ ና ንፎር ሎ ኦፍ ሪላቪቲ በተለይ ስ የሚታወቅበት በምንድ ነው የሪላቲቪቲ የአንጻራዊነት ሪ የሚባለውን ነገር ክሬት ያደረገ ነው ማለት ነው በቴርሶሚ ኢፖር ንትሪን ሎን እንዲሁም ደግሞ ኳንተም መካኒክስ ላይም ትልቅ አስተዋጽኦ ያበረከተ ሳይንቲስት ነው አጠቃላይ ኬ ኮንሴፕቶችን ኬ ኮንሴፕቶችን እነዚህ እስካሁን ካየኑ ኬ ኮንሴፕት አለ አዎ ሪቮሉሽናሪ ዲስካቨሪስ ስታርቲንግ አት ዘ ቢግኒንግ ኦፍ ቴኒ ሴንቸሪ እንግዲህ ምንድን ነው የዲስካቨሪዎች አቪዮ የሚባለው የተጀመረው በመቼ ነው በሄኙ ሴንቸሪ ነው የተጀመረው ትራንስፈርመድ ፊዚክስ ፍሮም ፊዚክስ ከክላሲካል ፊዚክስ ወደ ሞደርን ፊዚክስ የተቀየረበት ዘመን ነበረ መኒ ለውስ ኦፍ ክላሲካል ፊዚክስ ሀቢ ሞዲፋይድ ዱሪንግ ዘቴኒ ሴንቸሪ በሄኙ ሴንቸሪ ዓመተ ምረት አብዛኞቹ የክላሲካል ፊዚክስ ህጎች የተቀየሩበት ነበር ሪዛልቲንግ ኢን ድራማቲክ ቼንጅ ኢን ቴክኖሎጂ ሶሻይቲ አወር ቪው ኦፍ ዩኒቨርስ እንዲሁም ደግሞ በዚህ ጊዜ በቴክኖሎጂ ዙሪያ በማህበረሰቡ ዙሪያ እንዲሁም ደግሞ በዩኒቨርስ ዙሪያ ትልቅ ድራማዊ የሚባል ለውጥ ድራማዊ የሚባል ለውጥ የታየበት ዘመን ነበረ እንግዲህ አጠቃላይ ዩኒት ዋን እንደ ኢንትሮዳክሽን ፊዚክስን

አወር ዩኒቨርስ ብሃብ ዘዋ የተዳዝ ፊዚክስ ምንድነ የናራል ሳይንስ ብራንች ሲሆን ዲስክራይብ የሚያደረገው ምን ነው ቤዚክ ሜካኒዝሞችን ነው ዋና ዋና ዩኒቨርስ የሚሰራበትን ሜካኒዝሞችን የሚጠናበት ነው ፊዚክስ ዘስተዲ ኦፍ ኤሪዲ ኤቨሪዳይ ፊኖሚና ፊዚክስ አጠቃላይ ያለውን ፊኖሚና የሚገለጽበት ብራንች ነው ኤፐርሰን ጉስታዲስ ፊዚክስ ስኮልድ ፊዚክስት ፊዚክስን የሚያጠና ሰው ምን ይባላል ፊዚክስት እየተባሉ ይጠራሉ ፊዚክስ አስተበራል ብራንች ሰቻዝ መካኒክስ ኦስጭ ኦኮስቲክስ ኦፕቲክስ ቴርሞዳይናሚክስ ኤሌክትሮማግነቲዝም ኒክሊር ፊዚክስ አስትሮፊዚክስ እየተባሉ ይጠራሉ ፊዚክስ ብራንቾች ፊዚክስ ዝ ፋንዴሽን ኦፍ ኢምፖርታንት ሳይንቲፊክ ዲስፕሊን እንዲሁም ደግሞ ፊዚክስ የተለያዩ ሳይንቲፊክ ዲስፕሊኖች ዋና መሰረት ምስ ሆኖ ብላን አይተነዋል በኬሚስትሪ ዙሪያ በኢንጂነሪንግ ዙሪያ በጂኦሎጂ በቢዮፊዚክስ በጂኦፊዚክስ በሜዲካል ፊዚክስ ሁሉ እንዳለ አይተናል ዜራር ሰበራል ዌል ናውን ሳይንቲስት ኤንድ ኢንጂነርስ ዛት ሀብ ፎር አድቫንስመንት ኦፍ ፊዚክስ በጣም ብዙ ትልልቅ ታዋቂ ሳይንቲስቶች ና ኢንጂነሮች እንዳሉ ለፊዚክስ ትልቅ አስተዋጽኦ የበረከቱ ትልልቅ ሳይንቲስቶች እንዳሉ አይተናል ማለት ነው እንግዲህ በመቀጠል የምናየው ምንድን ነው ኢንዶፍ ዩኒት ኩሽን የምዕራፉ ማጠቃለያ ጥያቄዎችን ሰርተን ዩኒቷንን ሙሉ በሙሉ እንጨርሳለን ያልገባችሁ ነገር ካለ የሚስተካከልላችሁ ነገር ካለ ኮሜንት ላይ ሀሳባችሁን ግለጹልኝ ዘ ግሪክወርድ ፎር ኔቸር እንግዲህ ቅድም እንዳየነው ነው ግሪክ ወርድ ላይ ያለው ፈዚስ የሚለው የሚያመለክተው ኔቸር ማለት እንደሆነ አይተናል ዲስክራይብ የሚያደርገው ፊልዶ ፊዚክስ ላይ

ናራል ሳይንስ እንጂ ፊዚካል ሳይንስ አይደለም ዲሌ ደግሞ ፊዚክሲ ሶሻል ሳይንስ ሲጀመር ፊዚክስ ናራል ሳይንስ እንጂ ሶሻል ሳይንስ አይደለም ስለዚህ ቢለይ ያለው ትክክለኛ መልስ ነው ኮሽን ነምበር ቱ ኤሞቪንግ ካር ሰደንሊ ካምስ ቱ ኤረስት በጣም እየተንቀሳቀሰ ያለ መኪና በድንገት ቆመነ የሚለን ከዛ በኋላ ፍሬኑን የያዘውን ፍሬኑን ስንይዘው ፍሬኑን ከያዝ ነው በኋላ መኪኖ ቆመ ዊሽ ብራንች ኦፍ ፊዚክስ ነገር የሚጠናበት የትኛው የፊዚክስ ክፍል ሆነ የሚለነ እንግዲህ መካኒክስ ነው የሚለነ ስለ ነው ስለ ስለ እንቅስቃሴ ኳንተም እና ክላሲካል መካኒክስ ይሄኛውም የለያሉ ትክክለኛ መልስ ነው ልክ ነው ከሆነ ነው ቢ ደግሞ ስቲክስ ያል ነው ስለ ሳውንድ ነው የሚያጠና ስለ ድምጽ ነው ማግነቲዝም ደግሞ ስለ ኤሌክትሪክሲቲ ና ስለ ማግኔቲዝም ነው የሚያጠና ይህ አይደለም ኒኩላር ፊዚክስ ደግሞ ስለ ኒኩሊ ሪሌሽንሽፕ ኢንተራክሽን ነው የሚያጠና ብለና አይተናል ስለዚህ ኤለያለው መካኒክስ የሚለው ትክክለኛ መልስ ነው እንግዲህ እንደነገርኳችሁ ጉንፋን ስለ በጣም ይቅርታ ብያለሁ ዊች ኦፍ ዘ ፎሎንግስ ኖት ዋን ኦፍ ዘ ብራንች ኦፍ ፊዚክስ የብራንች ክፍል ያልሆነው ብራንች የትኛው ነው ቴርሞዳይናሚክስ የፊዚክስ ብራንች ነው ነው ክላሲካል ፊዚክስ ክፍል ነው ኤቮሉሽን ግን የባዮሎጂ ክፍል ነው የፊዚክስ ክፍል ያለው መልስ ነው ዊች ዘ በፊዚክስ ትልቅ አስተዋጽኦ ያበረከተ ሳይንቲስት አይደለምን የሚለንም ከሚከተሉት መካከል አንዱ በፊዚክስ ትልቅ አስተዋጽኦ ያበረከተ ሳይንቲስት አይደለም ኤላይ ዊልብሮድ ስኔል ቢላይ ዳንኤል በርኖሊ ሲላይ ቶማስ ያንግ ኦኬ ዲላይ ደግሞ ቻርለስ ዳርዊን ነው የሚለንም ኦኬ እዚህ ላይ የምትቸው ኤ እና ኤ ያሉት ሶስቱ ሳይንቲስቶች ማለትም ዌልድ ስኔል ፊዚክስ ላይ እንግዲህ ከፍ ያላችሁ ስተዱ ማለት ነው ሀይ ስኩል ላይ ባላችሁ በሌቪል አስረኛ ክፍል ላይ አስራአንደኛ ላይ ምናምን ስኔል ስሎ የሚባል ትምህርት ትማር አላችሁ ስኔል ስሎ ስለምንድር መሰራችሁ የሚወረው መስታወት ጋር በተያዘ ምንድን ነው ስለ ላይት ምናምን በሚሰራበት ፋዝ ክፍል ላይ ስኔል ስሎ የሚባላለ ስለ ሪፍራክሽን እና ስለ ሪፍሌክሽን የሚሰራበት ስኔል ስሎ የሚባል ትምህርት አለ ኢንትራንስ ተፍታኞች ከሆናችሁ እግር መንገድን የነገድኳቸሁ ማለፍ ስላለብኝ ነው ስኔል ስሎ ምንድ ነው የሚለ ስለ ሪፍሌክሽን እና ስለ ሪፍላክሽን ሎ የሚወራ የፊዚክስ ክፍል ነው እና ከዛ ላይ ምን የሚላለ ስኔልስ ሮ የሚል አለ ስለዚህ ስኔልስ ሮ ፊዚክስ ላይ ትምህርት ከሆነ ይህን ደግሞ ትምህርት የሰራል ለማ ነው ማለት ነው ዊል ብሮድ ስኔል የሚባለው ሳይንቲስት ነው የሰራው ስለዚህ ለፊዚክስ አስተዋጽ አበርክቷል ማለት ነው ሲቀጥል ደግሞ ዳንኤል በርኖል የሚባል ደግሞ ይህኛው ደግሞ ስለ ፍሉድ መካኒክስ በምትማሩበት ጊዜ በርኖል ሲኮጅን የሚባል ትምህርት ትማራላችሁ እዛ ላይ ዳንኤል በርኖል የሚባል የሰራው በርኖል ኢኮዥን የሚባል ትልቅ ኢኮዥን አለ ፍሉድ ላይ ወይ ፍሉድ ሜካኒክስ ላይ በስፋት የምትማሩት ትምህርት ነው ሲቀጥል ደግሞ ቶማስ ያንግ ያንግ ስሞ ጁልስ የሚባል አለ አሁንም ፍሉድ ሜካኒክስ ላይ በስፋት የምትማሩት ትምህርት ነው ሶስቱ ፊዚክስ ላይ ትልቅ አስተዋጽኦ ያበረከቱ የፊዚክስን ህግ ያጠኑ ሰዎች ናቸውእና መጨረሻ ላይ ግን የምናገኘው ምርጫ ቻርለስ ዳርዊን የሚባለው የባዮሎጂ ሳይንቲስት ነው ስለ ናራል ሴሌክሽን ያጠና ተመራማሪ እንጂ ፊዚክስ ላይ ምንም የሚያገበው ነገር የለም ቻረስ ዳርዊን ስለዚህ ዲለያለ መልስ ነው አምስተኛው ዩቶብ ዘፍሌንግ ወይም ፕሮጀክት ዳስንት አፕላይ ዘ ፕሪንሲፕል ኦፍ ፊዚክስ ከሚከተሉት ምርጫዎች መካከል የፊዚክስን ፕሪንሲፕል አፕላይ የማያደርገው ኢትዮጵያን አቪሽን ኢንዱስትሪ ወይም ማለት ፊዚክስ የማያስፈልገው የኢትዮጵያ አቪሽን ኢንዱስትሪ ማለት የኢትዮጵያ አየር መንገድ ማለት ነው ግራንድ ኢትዮጵያን ግራንድ ኢትዮጵያን ሬዛንሳንስ ማለት ይሄ ግድቡ ማለት ነው ለመንበብ ስለሚያስቸግር ነው ይ በነገራችን ላይ የኢትዮጵያ ታላቅ ውዳሴ ግድብ እዚህ ጋም ፊዚክስ ያስፈልገል አይደለም ያ ኳሊቲ ንድ ስታንዳርድ ኦቶሪቲ ኦፍ ኢትዮጵያ ኳሊቲ ንድ ስታንዳርድ ኦቶሪቲ ኦፍ የኢትዮጵያ ጥራትና ምዘና ባህላስልጣን የሚባለው ነው ኢትዮጵያን ራዲሽን ፕሮቴክሽን ኦቶሪቲ የኢትዮጵያ የራዲሽን ዘርፍ ላይ ከሆነም ያስፈልገዋል ማለት ነው ስለዚህ ጥራትና ምዘና ላይ የሚያስፈልጋል ፊዚክስ ሁሉም ላይ ያስፈልጋል ፊዚክስ እዚህ ከአራቱ ላይ ስለሚያስፈልግ ነን ብለን ነን የሚለው ወይም ደግሞ መልስ የለም የሚለው መልስ መሆን ይችላል ኮሽን ነምበር ሲክስ ዊች ብራንች ኦፍ ፊዚክስ ሞስት ኢምፖርታንት ወይም ስተዲንግ ዘ ኔቸር ንድ ስለ ብርሃን ለማጥናት የሚያስፈልገን የፊዚክስ ክፍል ማን ነው ኦፕቲክስ የምትባለው ፓርት ነች እንዳየነው ቅድም ኳንተም ከሆነ ስለምንድን ነው ኳንተም መካኒክስ የሚለው ኳንተም መካኒክስ የመካኒክስ ክፍል ነው መካኒክስ በሁለት ይከፈላል ከላሲካል ኳንተም ተብሎ ኳንተም ከሆነ ደግሞ በስሞለር ሌቭል ያሉት በኒኩሊር ሌቭሎች ያሉት እንቅስቃሴዎች የሚጠኑበት ኳንተም መካኒክስ ይባላል ኒኩሊር ፊዚክስ ደግሞ ኒኩሊዎች ያላቸው ኢንተራክሽን የሚጠናበት ነው ቴርሞዳይናሚክስ ደግሞ ስለ ሄትና ስለ ኤነርጂ ኢንተራክሽን የሚጠናበት ነው ስለዚህ ኦፕቲክስ ነው ስለ ላይት ስለ ብርሃን የሚጠናበት ኮሽን ነምበር ጋሊሌዮ ጋላሊ ኤ ማ ክስፐርመንታት ዘለርኒንግ ታዋር ፍ ፒዛ ዲማንስትሬትርዛት ምንመሰላቸሁ የሚለ ቅድም እንዳየ ነው ጋሊ ጋላሊ ከግራቢት አንጻር እና ከዩኒቨርስ ህጎች ጋር ትልቅ የሆነ አስተዋብጽ አበርክቷል ከዚህም ውስጥ የምንድንመሰላችው ምናደረገ መሰላችው ጋሊሎ ጋላሊ ትልቅ ታወር ትልቅ ፒዛ የሚባል ትልቅ ታወር ወጣና ትልቅ ታወር ማለት በጣም ትልቅ የሆነ ህንፃ የሚመስል ታወር ለመዝናኛነት የሚያገለግል ታወር ይባላልና ከዛ ላ ወጣና ምናደረግ መሰላችሁ ሁለት ኦብጀክቶችን ወሰደ እነሱ ምንድን ናቸው አንደኛው ኦብጀክት ትልቅ መዶሻ ነገር ነው ከድሮ የዘጠነኛ ክፍል መጽፍ ላይ ስለነበረ ስለማስታውሰው ነው ከድሮ የዘጠነኛ ክፍል ሚን የአስረኛ ክፍል ላይ ይሁን የአስረኛ ክፍል ላይ መሰለኝ የአስረኛ ክፍል ላይ መጽሐፍ ላይ አለ እና እዛ ላይ አስታውሰዋለሁ ትልቅ ተዋርዳ የወጣና በአንድ እጁ መዶሻ በአንድ እጁ ደግሞ ምንድና ያዘው ላባ ያዘና ሁሉንም መሬት ላይ ኩልጣላቸው መሬት ላይ ስጥላቸው ምናለ አለመሰላችሁ እንትኑ መዶሻው በጣም ቀርቧል አረፈ መሬት ላይ መሬት ላይ በጣም ቀርበ የሚያልፍበት ጊዜ ምንተፈጠረ እሱ ምን ብሎ ወሰነ ግራቪቲ ወይም ደግሞ መሬት ነገሮችን የምትስበው በኩል መጠን አይደለም ማለት ነው መጀመሪያ መዶሻው ስላረፈ እንትሩ ደግሞ ላባው ደግሞ ዘጌቱ አረፈና ላበው ላባው ያረፈበት ምክንያቱ መዶሻው ደግሞ ቀድሞ ያረፈበት ምክንያት መሬት እኩል ስለማትስብ ነው ትልቅ ክብደት ያለው ነገር ቀድሞ መሬት ላይ ያርፋል ብሎ ደመደመ ነው የሚለን በኋላ ግን ሌላ ሳይንቲስት ተነስቶ ይህንን ሀሳቡ የስ ሀሳብ ትክክል አይደለም ብሎ ይህንን ሀሳብ ምን አደረገው ውድቅ አደረገና ምን ብሎ ገለጸ መሬትማ ሁሉንም እኩል ነው የምትስበው ነገር ግን እኩል እንዳያርፋ ያደረጋቸው ምን ስላለ ነው ኤር ረዚስታንስ የሚባል ነገር ወይም ደግሞ ድራግ ፎርስ የሚባል ነገር ስላለ እኩል እንዳያርፍ አደረጋቸው እንጂ መሬትማ እኩል ነው የምትስበው ከዛ በኋላ ይሄ ሳይንቲስት ይሄ ትልቅ ሳይንቲስት ጨረቃ ላይ አይ ሙሌ ወጣና ሙሌ ደግሞ እንደምታውቁት እንግዲህ ምን የለም ኤር ሬዚስታንስ የሚባል የለም ወይም ደግሞ ቫኪም ላይ ነው እና ቫኪዩም ላይ ወጣና +ም ላይ ደግሞ ድራግ ፎርስ የሚባለው ነገር ዜሮ ነው የለም ስለዚህ ከዛ ላይ ሲለቃቸው ሁሉንም ትልቅ ቦታ ላይ ወጥቶ ሲለቃቸው እኩል አረፉ ስለዚህ ምን ብሎ አጠቃልል ማለት ነው መሬት አይሚን ግራቪቲ ሁሉን ነገር በኩል መጠን ተሰባለች የፈለገው መጠን ቢኖረው ክብደቱ ምን አይልም ማሶ ዲፔንድ አይሆንም ብሎ ተናገረ ማለት ነው ሶ ክብደት የሚባለው ነገር ወይም ደግሞ ማስ ዲፔንድ አይሆንም እንዲሁም ምን አለመሰላችሁ ማሲስ አለ ማስ ምንጊዜም ቢሆን ዘሴም ነው በፈለግበት ቦታ ቢሆን ማስ ምንጊዜ ሲሚላር ነው ነገር ግን ወይት ማለት ምንድነው ማስታይምስ ገራቤት አደለ ያ ላይ ያለው ገራቤት እና መሬት ላይ ያለው ገራቤት መሽም ይለያል ቶታሊ ወይት ግን ወይት ኦፍ ኦብጀክት ግን ቫሪ ያደጋል ብሎ ተናገረ ማለት ነው እና ከዚህ አንጻር ደመደመ ይሄንኛው ሳይንቲስት እነዚህ ሁለቱ አካላት እኩል ለማረፍ እኩል ማረፍና ለማረፋቸው የወሰነው ኤር ሬዚስታንስ ነው እንጂ ግራቪቲማ ሁሉንም እኩል ነው ብሎ የተናገረ ትልቅ ሳይንቲስት ጄምስ ማን የሚባል ሳይንቲስት ነው ስሙን ላስታውሷል ግን ጄምስ ምናምን እንደሆነ አስታውሳለሁ እና ከፈለጋችሁ ከአስረኛ ክፍል የድሮ መጽሐፍ ላይ ማየት ትችላላችሁ እና የጋሊሎ ኤክስፐርመንት ምን አጠቃላይ የሚለነ እሱ ጋሊሎ ያሰቡ ምንድን ነበር ብሎ ሄቤር ኦብጀክቱ ቀድሞ እንዳረፈ ነበር የበላቸው ላይ ምንድን ነው የሚለ ዋት ጎዝ አፕ መስተካም ደሆን ል ኦብጀክትስ ፋልት ርዝ አዘሴም ሬት ሁሉም ኦብጀክቶች ሪጋርደለስ ኦፍ ዜር ማስ ሁሉም ኦብጀክቶች ማሳቸውን ዲፔንድ ሳይሆኑ ያርፋሉም አላለም እሱ ይሄን እንደዚህ ብሎ የላቸው የቢ ሀሳብ ያለው ከማለ ነው በኋላኛው ሁለተኛው ሳይንቲስት ጄምስ የሚባለው ሳይንቲስት ነው ይሄን ሳይንቲስትነው ይሄናሰብ መጣው እንጂ ጋሎ ጋላሊማ ምድ ነበር ያለው ትልቁ ኦብጀክቱ ቀድሞ ያርፋል ከላይተር ኦብጀክቱ ይልቅ ቀርሞ ያርፍ ነበር ያለው ሄቪር ኦብጀክት ፋልስ ፋስተር ዛን ዘላይተር ኦብጀክት ኦብ ሳይዝ ብሎ ነው የተናገረው እና ያለው ነው ለጋሌሎ ሀሳብ ወይም ደግሞ ፒዛ ታወር ላይ ለሰራው ዴሞንስትሬሽን ትክክለኛ መልስ መሆን የሚችለው ማለት ነው እንዲሁም ብትወት ምን መሰላችሁ የሚላችሁ እዛ ላይ ጋሊሎ ጋላ የሚባለው ሳይንቲስት ይላቸዋል አስረኛ ክፍል የድሮ መጽሐፍ ላይ ማለት ነው ለፊዚክስ ትልቅ አስተዋጽኦ አበርክቷል ነገር ግን በዚህ ዙሪያ ላይ የሰራው ጥናቱ ተቀባይነት ሳያገኝ ነው የቀረ ወይም ደግሞ ወድቁ ነበታል ብሎ አስቀምጦታል እና ተማሪዎች በዛሬው ቪዲዮችን እንደዚህ ጉንፋን ዞኝ የሰራውት ቪዲዮ ይህን ይመስል ነበረ በነገራችን ላይ ይህንን መጽሐፍ አግኝታችሁ ማንበብ የምትፈልጉ ተማሪዎች ካላችሁ ከቴሌግራም ቻኔል ላይ በመግባት ስለምታገኙት ዙሄ ማድረግ እንዳትረስላችኋለሁ የቴሌግራም ቻኔል መግኘት ከፈለጋችሁ ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩ ላስቀምጥላችኋለሁ ወይም ደግሞ ሰርች አድጋችሁ አት ኢትዮፍሌም ክላስ ብላችሁ ሰርች ብታደረጉ ስለምታገኙት በማድረግ ፋሚሊ መሆን ትችላላችሁ ማለት ነው ለዛሬ የነበረ የክላስ ይመስላል በቀጣይ በሌላ ትምህርት በሌላ ቪዲዮ ወይም ደግሞ ፊዚክስ የዘጠነኛ ክፍልን ዩኒቱን ፊዚካል ኳንቲቲ የሚለውን ይዤላች ይመጣለሁ ማለት ነው እንግዲህ ለነበረ ሁሉ ነገር ሀሳባችሁን ኮሜንት ላይ ግለጹልኝ እንዲሁም ደግሞ በቅርቡ ፈርስ ሚስተር ስለሚጠቃለል ፋይናል ኤግዛምን የአንድ ትምህርት ቤት ፋይናል ኤግዛምን እየሰራውላችሁ ከዘጠነኛ ክፍል ጀምራችሁ ተማሪዎች ለሁላችሁም ተማሪዎች እንደሚሰራ ሸር እያደረጋችሁ ሊቆዩና ከጥራ ጀምሮ ሁሉንም የትምህርት አይነቶች ለሁላችሁም ሀይ ስኩል ላላችሁ ተማሪዎች ማለት ነው ፈተናዎቹን ፋይናል ኤግዛሞቹን የፈር ሴሚስተር ፋይናል ኤግዛም የአንድ ትምህርት ቤት ፋይናል ኤግዛም ማለት ነው እለቅላቸዋለሁ እስከዛው ድረስ ሻር ሳብስክራይብ ላይክ እያደረጋችሁ ቆዩ ቴንኪ ማለት ፈልጋለሁ እንዲሁም ደግሞ ማስተማር የምትፈልጉ ተማሪዎች ካላችሁ ማስተማር የምትችሉት የትምህርት አይነት እየሰራችሁ ቴሌግራም ቻናሌ ላይ አውሩኝና የምሰሩበት ሁኔታ እናመቻቻልን ማለት ነው ከሰራቸው በኋላ ቪዲዮውን ገምግሚያ ይቼ ለተማሪዎች አስፈላጊ ነው የሚለውን ካመንኩበት እለቀዋለሁ ብዙ ተማሪዎች ይማሩበታል እናንተም የማስተማር ልምድ ታገኙበታላችሁ ስለዚህ መስራት የምትፈልጉ ተማሪዎች ካላችሁ ቴሌግራም ላይ የገባችሁ አዋሩኝ ስለምትከታተሉ ታንኪ በድጋሚ በቀጣይ በአዲስ ቪዲዮ እስከምንገኛ ድረስ ሰላም